Hello everyone, Denachu. Welcome to our channel, Infotech Addis. ቻናላችን በተለያዩ ኤጁኬሽናል እና ዲጂታላይዜሽን ላይ ያተኮሩ ኩዌሽኖችን ይዘንላችሁ እየመጣን እንገኛለን። ሶ በዛሬው ኤፒሶዳችን ምንድነው ይዘንላችሁ የመጣ ነው how to make a good pitch. ሶ ብዙ ሰው ቢዝነስ ኦር ኢንተርፕረነር መሆን ይፈልጋል። ሶ ቢዝነስ ሜክ ሲያደርግ ያ ፒች ግራንት ለማድረግ the most important ነገር ፒቻችሁ ምን አይነት ፒች ነው? like precise የሆነ ያልተንዛዛ እና መልእክት የሚያስተላልፍ ፒች መስራት አለባችሁ። ፒቻችሁ ጥሩ ካልሆነ ኤቭሪቲንግ ከዛ በፊት የሰራችሁት በጀት ፕላን ከዛ በፊት የሰራችሁት ሌሎቹ ፕሮሲጀሮች ገደል ገቡ ማለት ነው። ሶ ፒችን ለማታውቁ ፒች ማለት በተለያየ ቴምፕሌት ተሰርቶ እንደ ፕሬዘንቴሽን ኦር ፓወርፖይንት አይነት ካይንድ ሆኖ ቪዥዋል የሆነ ሪፕሬዘንቴሽን ብዙም ጽሁፍ ያልበዛበት እና ፕሪሳይዝ የሆነ ፕሬዘንቴሽን ነው ለኛ ቢዝነስ ማለት ነው። ሶ ቢዝነሳችሁ ስለምንም ሊሆን ይችላል እነዚህን 10 ነገሮች ሊኖራቸው ይገባል። አንደኛው ምንድነው ፕሮብሌም የትኛው ፕሮብሌም ነው ሶልቭ ልታደርጉ የተነሳችሁት? ፕሮብሌም ሶልቭ ለማድረግ ነው መቼም አይደለ ቢዝነስ ፕላን የሚኖረን የሆነ ያ ቢዝነሳችን የሆነ ፕሮብሌምን ሶልቭ ካላደረገ ምንም ፖይንት የለውም ማለት ነው ቢዝነሳችን። ከዛ የፕሮብሌማችን ሶሉሽኑ ምንድነው? እኛ ፕሮቫይድ እናደርጋለን የኛ ቢዝነስ ፕሮቫይድ ያደርጋል ያልነው ሶሉሽን ምንድነው? ሶስተኛውና ዋነኛው ታርጌት ማርኬት ስንነሳ አሁን ለምሳሌ ኢትዮጵያ ውስጥ ያለ ሰው ሙሉ ለሙሉ ኢትዮጵያ ላይ ይሰራለው ብሎ መነሳት አይችልም። ምክንያቱም ኦሬዲ ሁሉም ቦታ መሆን አትችሉም። ለዛ ስፔሲፊካሊ ለጅምር ኦር ደግሞ ለስታርት አፕ ቢዝነስ ስፔሲፊክ የሆነ ታርጌት ማርኬት ታርጌት ኦዲየንስ ታርጌት የሆነ ፐርሰን ታርጌት የሆነ ፕሌሱ ሰዎቹ ታርጌት የሆነ ሰዎች ነው የሚሆኑት ላይክ ስፔሲፊክ የሆነ ማለት ነው እንጂ ተነስተን ኢትዮጵያ ሁላ ሰው ላይ እንሰራለን አካባቢውም ሁሉም አካባቢ ላይ እንሰራለን ማለት አንችልም። ሶ አምስተኛው ደግሞ አራተኛው ቢዝነስ ሞዴል ነው። ቢዝነስ ሞዴል ለምሳሌ የኮሚሽን ሊሆን ይችላል ሰርቪስ ሊሆን ይችላል ምን ያህል እንደምንወስድ ሬቨኒውአችን ጀነሬት የሚያደርገው ኦር ደግሞ ኤስቲሜትድ የሆነ የሚቀጥለው አመት ኦር የሆነ በሆነ ኢንተርቫል ኤስቲሜትድ የሆነ ሬቨኒው እሱን እንጽፋለን። ሶ ጋት ማርኬት ስትራቴጂ ምንድነው? እንዴት ነው ያንን ቢዝነሳችሁን የምታስተዋውቁት? ሶ ያ ማርኬት ስታስተዋውቁ ኦሬዲ ለዚህ ታርጌት ነው ብላችኋል አይደለ? 3 ቁጥር ላይ ሶ ለሱ ታርጌት የት ነው በምን ቻናል ነው በምን ዌብሳይት ነው በምን እንትን ነው ሰው ጋር በምን መንገድ ነው ጎቱ ማርኬት ስትራቴጂያችሁ በምን መንገድ ነው ሰው ጋር የምትደርሱት? ትራክሽን የምንለው ደግሞ አሁን ላይ ያ ቢዝነስ ምን ላይ ደርሷል? ኦሬዲ የጀመራችሁት ነገር ከሆነ ምን ላይ እየደረሰ ነው? የትኛው ጋር ደርሷል ነው። ሶ ሶሪ ፎር እዚህ ጋር ኮምፒቲተር ስፔሊንጉን ሶሪ ኮምፒቲቲቭ አድቫንቴጅ ኮምፒቲተር አናሊሲስ እና ኮምፒቲቲቭ አድቫንቴጅ ነው። ሶ ኮምፒቲተር አናሊሲስ እና ኮምፒቲቲቭ አድቫንቴጅ ሰራላችሁ። ምክንያቱም የምትሰሩት ቢዝነስ ኦሬዲ ኮምፒቲተር ኦር ከዛ በፊት የተሰራ እዛ እናንተ ሀገርም ሊሆን ይችላል ብቻ ኤኒ ኮምፒቲተር ለእናንተ ሀገር አሁን ስትሰሩ ኮምፒቲሽን ውስጥ የሚያስገባችሁን ሌሎች ቢዝነሶች ያነዛን ቢዝነስ ብራንዳቸውን እያረጋችሁ ትጽፋላችሁ። የእናንተ ኮምፒቲቲቭ አድቫንቴጅ ከነሱ የተሻለ የሚያረጋችሁ የእናንተ አድቫንቴጅ ምን እንደሆነ ትጽፋላችሁ። ሶ ስምንተኛው ላይ ምን አለ? ማይልስቶን አሁን ምን ላይ ደርሳችኋል? ከዚህ በኋላስ ምን ላይ ለመድረስ ነው? ኦሬዲ ታርጌት ማርኬት አለን። ለዛ ታርጌት አድርገን የምንነሳው ፎር ቢግነር የሆነ ታርጌት አለን በት ከአንድ አመት በኋላ ከ6 ወር በኋላ ከ2 አመት በኋላ ከ3 አመት በኋላ የሆኑ ማይልስቶኖችን ለመድረስ ነው አስበን ያንን ቢዝነስ የምንነሳው። ምክንያቱም በዛች ስፔሲፊክ የሆነ ነገር አትቀርም ያ ቢዝነስ ማለት ነው። 9ኛው ፋይናንሻል ፕሮጀክሽን ነው። በየወሩ ምን ያህል ፕሮፊት ምን ያህል ሬቨኒው ምን ያህል ሎስም ሊሆን ይችላል መቼ ነው ያ ገንዘብ የሚመልሰው የሚለው። ሶ አጠቃላይ ስለ ፋይናንሱ በጀት ፕላኑ ላይ ኦር ደግሞ በጀት ፕላኑን ከሰራችሁ በኋላ ሜቢ ሪተርን ኦን ኢንቨስትመንት ላይ እና ብሬክ ኢቨን አናሊሲስ ላይ ኮንሰንትሬት ታደርጋላችሁ ማለት ነው። ሶ 10ኛና ዋነኛው ኢንቨስተሮቻችሁ ስንት ብር ነው የምትጠይቁት? አስክ የሚለው ስንት ብር ነው ኢንቨስተሮቻችሁ
ስንት ብር ነው የምትጠይቁት እናንተ ያ ቢዝነስ ሲጀመር ስንት ብር ይፈጅብኛል ብላችሁ ነው የምትጀምሩት ነው ሶ አሁን for a beginner ምን ላይ ነው የሚሰራው ስንል canvas ላይ እንግባ more free የሆነው canvas ነው ምክንያቱም እዚህ ጋር www.canva.com ላይ ፍሪ የሆነ ዳውንሎድ ማድረግ የምንችለው ነው ምክንያቱም otherwise ሌላ ነገር ላይ ጽፋችሁ ያንን ሁሉ ዳታ ሎስ ልታረጉት ትችላላችሁ ማለት ነው ሶ ኦሬዲ ቴምፕሌቶች ይኖራሉ ፒች የተሰሩባቸው ቴምፕሌቶች ማለት ነው ሶ እነሱን ሞዲፋይ ያረጋችሁ አይቀርም የተባባልነውን በጀት ፕላን ውስጥ ለምሳሌ እንደ ብሬክ ኢቨን ሪተርን ኦን ኢንቨስትመንት እና እዚ 10 ነገሮች መክተት እና ማክሲመም ደግሞ 15 ፔጅ ማክሲመም 15 ፔጅ ከዛ በላይ 20 ፔጅ 30 ፔጅ ማድረስ የለባችሁም ስላይዶቹን ማለት ነው ሶ አሁን እዚ ጋር canva.com ላይ ገብተናል ለዛ እዚ ጋር ምን ያስመርጣችኋል ሰርች ማድረግ ትችላላችሁ እዚ ጋር pitch presentation ብለን ሰርች ማድረግ እንችላለን ሶ pitch presentation ብለን ሰርች ካረግን በኋላ የሚያመጣልን ቴምፕሌቶች አሉ ሶ ከነዚህ ቴምፕሌቶች ውስጥ የትኛው እያንዳንዱን እየከፈታችሁ ማየት ሊኖርባችሁ ይችላል ምክንያቱም አብዛኞቹ ፔድ ናቸው ለዛ ከናንተ ቢዝነስ ጋር ሞር ኢዚ የሚያደርግላችሁን ለማየት ማለት ነው ሶ አሁን የዚህኛውን pitch ለማየት እንሞክር እዚሁ ላይ customize ትሉታላችሁ customize this template ትሉታላችሁ ሶ እዚህ ጋር ሌላ ታብ ይከፍትላችኋል ሶ ይሄኛው 17 ፔጅ ነው በራሳችሁ መልክ እንትን ትሉታላችሁ የመጨረሻው ፔጆችን ቴንክ ዩ እና ደግሞ የቲም ሜምበሮቻችሁን መጻፍ ትችላላችሁ እካሌ በማናጀርነት እካሌ በማርኬቲንግ ማናጀር እካሌ በአካውንታንትነት እካሌ በሶፍትዌር ዲቨሎፐር በእንደዚህ ተሳትፈዋል ብላችሁ ኦቨርኦል እንትን ማለት ትችላላችሁ ማለት ነው ሶ እዚህ ጋር pitch deck አለ pitch deck apply all 18 pages እንለዋለን apply or all 18 pages ትሉታላችሁ ሶ ይሄኛውን ለማየት እንዲመቸን ይሄኛውን ወደዚህኛው ሚኒማይዝ እናደርጋለን ሶ የፈርስት ፔጁ ለምሳሌ የናንተ ብራንድ ሊኖራችሁ ይችላል ብራንድ ኔም ሊኖራችሁ ይችላል ብራንድ ኢሜጅ ሊኖራችሁ ይችላል ሎጎ ሊኖራችሁ ይችላል እሱን አርጋችሁ ላይክ እሱን የሚገልጸው ኢሜጅ ኦር something ከጎኑ ብታረጉ ይመረጣል ማለት ነው ሶ ኦር ደግሞ አሁን እዚህ ጋር ሞር አድሬሱን የገለጸው ከዛ next together we can bridge the gap in technology access and opportunity ይላል but እንደዚህ አይነት ነገር በጻፋችሁ ቁጥር ፔጁ ይበዛል እዚህ ጋር even ያንዳንዱን እንደ ኮንቴንት ጽፈውታል our mission the team new products and services competitive analysis competitor size of market እና our numbers ይላል so mission vision እና objectiveን ብትጽፉ ይመረጣል mission vision እና objective so missionአችሁ አሁን ለምሳሌ in this case to revolutionize access to ideas and technology enabling all individuals to realize their full creative potential through collaboration innovation and a commitment to inclusivity we strive to create more equitable and inspiring world ከዛ meet the team below እዚህ ጋር founder and CEO advisor chief counsel ብለው ቲሞቹን ሞስትሊ ግን ቲሞቹን መጨረሻ ላይ ብታረጉት ይመረጣል ሞር ለመሃል ላይ ገብቶ እንትን እንዳይል ማለት ነው ሶ ቀጣይ new product and services but in our case more ፕሮብሌሙ ላይ መጀመሪያ አውርታችሁ ከዛ እንዳልኩት ፕሮብሌሙን 1 2 3 ብላችሁ ደርድራችሁ ከዛ በኋላ ሶሉሽን እንትን ማለት ይሻላል ለምሳሌ new products ብሏል እዚህ ጋር ከዛ product 1 product 2 ነው ያለው መጀመሪያ ስለ ፕሮብሌሙ አላወራም ጭራሽ ይሄ በዚህኛው pitch ግን ፕሮብሌሙን መግለጻችሁ ይመረጣል ከዛ ፕሮዳክታቸውን product 1 product 2 ብለው competitive analysis ይሰራሉ ከዛ competitive advantage ይሰራሉ እዚህ ጋር ደግሞ size of market ላይ አጠቃላይ 1.3 ሚሊዮን አለ targetable access market ከዛ SAM ደግሞ 488 ሚሊዮን አለ but እኛ ምን ደርሰው ግን ስፔሲፊካሊ 2 ሚሊዮን
ሶሪ 2 ሚሊዮን 28 ሚሊዮን ነው 228 ሚሊዮን ነው ሶ እንደዛ አርጋችሁ ታርጌት ማርኬታችሁን መስራት አለባችሁ አሁን ለምሳሌ ኢትዮጵያ ላይ ይሄን ያህል ሰው አለ ብላችሁ ጽፋላችሁ ከዛ ከሱ ሁሉ ሰው ደግሞ አዲስ አበባ ይሄውላ ሰው አለ እኛ ግን ምን ደርሰው ቦሌ ላይ ከሆነ ኦር ስፔሲፊካሊ ካሳንቺስ ከሆነ እዛች ታርጌት ማርኬታችሁ ይገኛል ብላችሁ ኤስቲሜት ያረጋችሁትን የሰው ነምበር ጽፋላችሁ ከዛ our numbers estimation ጽፋላችሁ traction path to integration so ይሄኛው ሞር በእንትን አልገለጸልንም በት እስኪ ሌላ እንትን ማየት እንችላለን አሁን ለምሳሌ እዚህ ጋር ቴምፕሌት ላይ ሌላ ፍሪ የሆነ ከስተማይዝ ማድረግ የምንችለውን እኔ ይሄኛው I think free ነው technology of pitch deck ኦኬ እዚህ ጋር አለ 10 ነው 16 ቢዝነስ ስትራቴጂ ነው ይሄኛው ብዙ አማራጭ አላችሁ by the way the more dig ባረጋችሁ ቁጥር the more ታገኛላችሁ ማለት ነው so እሺ ይሄኛው ስታርታፕ ፒች ዴክ የሚለውን ከስተማይዝ እናድርገው introduction problem target market እያለ ነው የሚሄደው so እስኪ let's check this so ይሄንን ሰርተን next episode ላይ or ደግሞ በቅርቡ ምን ፖስተው ቪዲዮ ላይ already የተሰራ ፒች እኔ ሰራውትን ፒች ይዤላችሁ መጣለሁ so ለቻናላችን አዲስ ሆናችሁ subscribe like እና share በማድረግ ሌሎች እንደዚህ ቢዝነስ እና ኢንተርፕረነር ሌሎች ኦፖርቹኒቲዎችም ምንም እነግራችኋለሁ ላይክ ጃስሪ የመሳሰሉት አሁንም ጃስሪ እስከ ኦክቶበር ድረስ አለው ቴሌግራም ቻናላችንን ጆይን ካረጋችሁ ሬጂስተር ማድረግ ትችላላችሁ ማለት ነው so in this case startup pitch deck አለ ከዛ table of content አለ introduction ብሎ ስለዛው ስለ ካምፓኒያቸው ኢንትሮዲዩስ አረጉ ፕሮብሌማቸውን ይጽፋሉ ከዛ ታርጌት ማርኬት but in our case ፕሮብሌም ጽፈን immediately solution መጻፍ ይቀለናል ከዛ solution 1 2 3 ይሄንን ለዚህ ፕሮብሌም 1 2 3 solution ይዘን መተናል ብላችሁ ተነሳላችሁ ትራክሽን አለ ኦሬዲ የደረሰበት ምን ላይ እንደደረሰ በዚህ ወር እንደዚህ በዚህ ወር ይሄን ያህል ደርሷል የሚለውን and then marketing strategy አለ marketing strategy-ያችሁ or ደግሞ addressable marketing strategy ይኖራችኋል so market competition-አችሁ እዚህ ጋር ለምሳሌ አራት ነገር አርጓል የትኛው ማርኬት እኛ ጋር ኮምፒት ያደርጋል እና እናንተ ምን አድቫንቴጅ አላችሁ የሚለውን ከዛ ቲማችሁን ጽፋላችሁ ከዛ ያው ኢንፎርሜሽን መጻፍ ትችላላችሁ or thank you ማለት ትችላላችሁ but ሌሎችም ቴምፕሌቶችን እናያለን but ራሳችሁ ካንቫስ ላይ ገብታችሁ ለእናንተስ ቢዝነስ ሞር ኢዚ የሚያደርግላችሁን ስሩበት ኦሬዲ ሌሎች እንደዚህ ቢዝነስ እና ኢንተርፕረነርን የሚያሳድጉ አይነት ኦፖርቹኒቲዎችን ቴሌግራም ቻናላችን ላይ እንለቃለን ጆይን አድርጉን ቴሌግራም አካውንታችን ላይ ኢንፎርሜሽን መጠየቅ ትችላላችሁ so ለቻናላችን አዲስ ሆናችሁ ሰብስክራይብ ላይክ እና ሼር አድርጉን እናመሰግናለን